እና ብሮ የኢንስታግራም አንቺ ከሳግኝሽ አረ ተወኝ እባክህ። እኔማ በኢፌክት ይቻት ቀይ መስላኝ እባክህ አሳግኛት። እኔ እንደ ጥቁር ነሽ እንዴ ብሮ? የኔ ለምንድን ነሽ ነው ያልሽ? እስኪ ድገሚ። ዋኔ ድገሚ። ጥቁር ብሮ ጥቁር ጥቁር። ዋው ብሮ አንደኛ ስራ አንደኛ ስራ። ዝም ብለህ ስሙ ዋጋው ስንት ነው? 1250 እንደውም ጥሪ አልጠራሁብህም። አይ ይቅርብኝ፣ ሲክስ ፓክ ስላለኝ በዚህ አጋጣሚ ሁሉ ማሳየ ይሆነኛል። በቃ ራቁቴ እሄዳለሁ። አንተ ስንት ነው የምትለው? 200 ብር በቂ ነው። ወይ እንደዛማ ከቤቱም አይመጣም። ይህ ነው ቤቱ? ንገረኝ፣ እኔ ያመጣዋለሁ። በቃ 1200 አደርግልሃለሁ። ለ50 ብርማ አልከራከርም። ሌላ ነገር ሳትፈልግም ጫማ ምናምን? እስቲ ይሄ ጫማ ይገርማል። ይሄ ጫማ ከኖርዌይ ነው በትእዛዝ የመጣው። መርከብ ላይ 3 ወር ቆይቶብኛል። አትላንቲክ ፓስፊክ ኦሽንን ያቋረጠ ጫማ ነው። ጉምሩክ 6 ወር ነው የተመላለስኩበት። ለኢትዮጵያ መልክዓ ምድር የተሰራ አባጣ ጎርባጣውን ኮረኮቹን እየፈጨ ነው የምትሄደው። ብራንዱ ምንድን ነው? ጉቺ ነው? ቨርሳቺ? ወይ ብራንድ የለው። ስንት ነው? 7550 እያፋችሁ ጥሬ። በቃ 75 አደርግልሃለሁ። 50 ብር ብቻ ነው የምቀንሰው። Yeah.